ተከታታዮች እንዴት ናችሁ? በዛሬው ኬሚስትሪ የትምህርት ቪዲዮ ይዤላችሁ የቀረብኩት ለ11ኛ ክፍል እንዲሁም ለዩኒቨርሲቲ ኢንትራንስ ኤግዛሚኔሽን ለምትዘጋጁ ለ12ኛ ክፍል የሚሆን ከግሬድ 11 ዩኒት 5 ሪቪው ኤክሰርሳይዝ ፍሮም ኩዌስችን ነምበር 1 አፕ ቱ ኩዌስችን ነምበር 1 ስር ያለችውን አብረን እናያለን ማለት ነው። ለዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ፣ ሼር እያደረጋችሁ ኬሚስትሪን ከኔ ጋር ተማሩ። ወደ ጥያቄያችን ንግባ ማለት ነው። በዛሬ የምናየው ያው ከኩዌስችን ነምበር 1 እስከ ኩዌስችን ነምበር 1 ስር ያሉትን አብረን እናያለን ማለት ነው። ስለዚህ ክፍል 1 ኩዌስችን ነምበር 1 ላይ እንጀምር። ኩዌስችን ነምበር 1 which of the following is correct about a reaction at equilibrium ማለት አንድ ዳይናሚክ የሆነ ሪአክሽን አለም ደግሞ one reversible reaction at equilibrium ለመሆኑ የምናይበት ካራክተሮች አሉ። ከነዛ መካከል ትሩ የሆነ የትኛው ነው? ስለዚህ ካራክተር ኦፍ ኬሚካል ኢኩሊብሪየም at equilibrium point A the concentration of reactant and product are equal ይለናል። ይሄ ግዴታ መሆን የለበትም። አንድ ኬሚካል ሪአክሽን at equilibrium point የሚባለው ሬት ኦፍ ፎርዋርዱ ከሬት ኦፍ ባክዋርዱ ጋር ኢኳል ሲሆን ነው ማለት ነው። ስለዚህ እዚህ ላይ ለምሳሌ reactant A react with B it is reversible and form C plus D ቢሆን ይሄኛው ሬት ኦፍ ፎርዋርድ ብለን እንጠራዋለን። ወደዚህ ደግሞ ስትመለሱ ሬት ኦፍ ዋት ባክዋርድ ይባላል ማለት ነው። ስለዚህ ይሄ ኬሚካል ኢኩሊብሪየም ወይም ዳይናሚክስ የሆነ ሪአክሽን አት ኢኩሊብሪየም ፖይንት ነው የሚባለው ሬት ኦፍ ፎርዋርድ which is equal to ሬት ኦፍ ባክዋርድ ሲሆን ነው ማለት ነው። ኮንሰንትሬሽን ኦፍ ኤ ሲንግሉን ብቻ ዝም ብላችሁ ስትመለከቱ ከኮንሰንትሬሽን ኦፍ ቢ ጋር ኢኳል ቢሆንም ሲም ከዲ ጋርም ቢሆንም ዋናው ነገር ኢኩሊብሪየም የሚባል አማውንት ኦፍ ኮንሰንትሬሽን አማውንት ኦፍ ሪአክታንት እና ፕሮዳክት እኩል መሆን ሳይሆን ሬት ኦፍ ፎርዋርዱ ከሬት ኦፍ ባክዋርዱ ጋር ኢኳል መሆን እሱ አት ኢኩሊብሪየም ፖይንት መሆኑን ይነግረናል ማለት ነው። ቢ the system is statics in nature ይሄ አይደለም። ባይ ዘ ዌይ ዳይናሚክስ የሆነ ሪአክሽን ስትወስዱ ወይንም ኬሚካል ኢኩሊብሪየም ለምንጠራቸው ሪአክሽኖች ስታቲክስ ሳይሆኑ ወደ ባክዋርድም ፎርዋርድም እንደፈለገ ሽፍት ማድረግ የሚችል ወይ ሙቭመንት ያለው ነው። ሲ the forward and backward rate are equal so correct የሆነው እንዴት ተባል ነው? the answer is C ማለት ነው። ኬሚካል ኢኩሊብሪየም አት ኢኩሊብሪየም ፖይንት ነው የሚባለው ሬት ኦፍ ፎርዋርዱ ከሬት ኦፍ ባክዋርዱ ጋር ኢኳል ሲሆን ነው። ኦልዌይስ ይሄ ነገር ፉልፊል የሚያደርግ ከሆነ አት ኢኩሊብሪየም ፖይንት ነው ማለት ነው። ኩዌስችን ነምበር 2 for a reaction to shift toward the product direction for a reaction to shift toward the product direction which of the following condition hold true ከነዚህ መካከል ትሩ የሆነ የትኛው ነው ነው የሚለን። በመጀመሪያ አፕሊኬሽን ኦፍ ኪውሲ ኤንድ ኬሲን እንመልከት። ኪውሲ ብለን የምንጠራው ኪውሲ which is equal to changing concentration of product over what changing concentration of reactant at any condition at any point that means before equilibrium point established or after equilibrium point established ያለበት ፖይንት ላይ ኪውሲ ብለን እንጠራዋለን። ሪአክሽን ኮሸንት ማለት ነው። ባይ ዘ ዌይ ይሄ ኮሸንት ኦፍ ፕሮዳክት ኦቨር ሪአክታንት ነው። የፕሮዳክት እና የሪአክታንቱ ኮሸንቱ ኪውሲ ብለን እንጠራዋለን። ኪውሲ ስትሉ ኮሸንት ኢን ተርምስ ኦፍ ኮንሰንትሬሽን ማለት ነው። ስለዚህ ኢፍ ኪውሲ ሌስ ዛን ኬሲ ሊሆን ይችላል። ኢፍ ኪውሲ ግሬተር ዛን ኬሲ ሊሆን ይችላል። እንዲሁም ደግሞ ኪውሲ ከኬሲ ጋር ኢኳል ሊሆን ይችላል ማለት ነው። ዋት አባውት ኬሲ? ኬሲስ ብለን የምንጠራው ምንድን ነው? ኬሲ ብለን የምንጠራው እዚች ላይ ማየት ያለባችሁ ኪውሲ a point at which rate of forward which is equal to rate of backward ከሆነ ኬሲ ብለን እንጠራዋለን። የኪውሲ ቫልዩ ሬት ኦፍ ፎርዋርዱ ከሬት ኦፍ ባክዋርዱ ጋር ኢኳል የሚሆንበት ፖይንት ላይ ከሆነ የምናገኘው የኪውሲ ወይም የኮኤፊሽንት ቫልዩ ኬሲ ተብሎ ይጠራ ማለት ነው። ኬሲ ሪአክሽን ኮኤፊሽንት አት ፖይንት ሬት ኦፍ ፎርዋርድ which is equal to rate of backward
ሁለቱ እኩል የሆነበት ፖይንት ላይ የሚገኘው ኬሲ ተብሎ ይጠራ ማለት ነው። ስለዚህ ወደ ሽፍቲንግ ስትመጡ የመጀመሪያውን ውሰድ። ኢፍ ኪውሲ ሌዛን ኬሲ እና ሁለተኛው ኢፍ ኪውሲ ግሬተር ዳን ኬሲ፣ ሶስተኛው ኢፍ ኪውሲ which is equal to ኬሲ ቢመጣ ማለት ነው። እዚህ ላይ አሲዩም ይሄ እንደዚህ አይነት ነገር ለመስራት ስትፈልጉ አሲዩም ዋት the value of ኬሲ which is equal to 1 ብላችሁ ሞክሩት። ያ ማለት ለምሳሌ ለመጀመሪያው ኪውሲ ሌዛን 1 ይመጣላችኋል። ይሄ የሚያሳየን concentration of reactant greater than concentration of product እንደማለት ነው። የኪውሲ ዋጋ ከአንድ የሚያንስ ከሆነ concentration of reactant ከፕሮዳክቱ ይበልጣል ማለት ነው። ያ ማለት ኪውሲ which is equal to concentration of product over reactant ስለምትሉ if the value of reactant greater than product the value of QC less than 1 ይሆናል ማለት ነው። ስለዚህ ሽፍቲንግ ላይ ስትመጡ the concentration of reactant greater than product ስለሆነ the equilibrium shift towards to right ነው። የኢኩሊብሪየሙ ከሌፍት ወደ ራይት ሽፍት ያደርጋል ማለት ነው። ምክንያቱም from high concentration value to small concentration value ነው። the concentration of reactant much greater than product ከሆነ ወደ ፕሮዳክት ግዴታ ሽፍት ያደርጋል። ወደ አነሰው ፖርሽን ነው ፍሎ ማድረግ የሚችለው። but at this moment the formation of reactant greater than product በዚህኛው ስትመለከቱ ግን ኖርማሊ ፎርሜሽኑ የሪአክታንት ይበልጣል። ስለዚህ ፎርሜሽን ኦፍ ሪአክታንት is favorable but the equilibrium shift to the right በዚህ ሰዓት QC less than KC ከሆነ ፎርሜሽን ኦፍ ሪአክታንት ፌቨሬብል ዛን ፕሮዳክት ነው ማለት ሪአክታንት ቢፈጠር የተመረጠ ነው ኢንዲኬት የሚያደርገን። ነገር ግን አሁን ባለው ቫልዩ ደግሞ በቫልዩ ደረጃ ስትመለከቱ የሪአክታንቱ ከፕሮዳክት ስለሚበልጥ ወደ ፕሮዳክት ሽፍት ያደርጋል ማለት ነው፣ ከትልቁ ወደ ትንሹ ማለት ነው። ስለዚህ ሽፍት ቱ ዘ ራይት በት ፎርሜሽን ኦፍ ሪአክታንት ኢዝ ፌቨሬብል ፎር ዘ ፈርስት ኮንዲሽን ማለት ነው። የዚህኛው ደግሞ የዚህ ሪቨርስ ነው ማለት ነው። ኮንሰንትሬሽን ኦፍ ፕሮዳክት ግሬተር ዛን ሪአክታንት ነው። ስለዚህ ዘ ኢኩሊብሪየም ሽፍት ቱ ዘ ሌፍት በት ዘ ፎርሜሽን ኦፍ ፕሮዳክት ኢዝ ፌቨሬብል ዛን ሪአክታንት ነው ማለት ነው። ምክንያቱም ብዙ ፕሮዳክት ነው እየተመረተላቸው ያለው የተመረተው ማለት ነው። ስለዚህ ወደ ሪአክታንት ሽፍት የማድረግ አቅም ይኖራል። ለምን? በኮንሰንትሬሽኑ የፕሮዳክቱ ስለሚበልጥ። ግን ምቹ የሆነው ምርት የትኛው ነው? ፕሮዳክት ነው ማለት ነው። ስለዚህ ፎርሜሽን ኦፍ ፕሮዳክት ፌቨሬብል ዛን ሪአክታንት በዚህ ኢኩሊብሪየም ሽፍት ቱ ዘ ሌፍት ይሄን ነገር በዚህ ትመልሳላችሁ ማለት ነው። ስለዚህ ቱዋርድስ ቱ ዘ ፕሮዳክት ዳይሬክሽን ነው የሚለን እና ኪውሲ ሌስ ዛን ኬሲ ነው ማለት ነው። አሁን የነገርኳችሁ በዚህ አይነት መልክ መያዝ ያላችሁ ኪውሲ which is equal to ኬሲ ከተባለ ግን ኦልዌይስ ዋን ከመጣ ምንድነው ማለት ነው? ሪአክሽን ኮኤፊሺየንት at which rate of forward which is equal to rate of backward. So the answer is B. Okay, question number 3. Given the equation 2 mole of carbon solid react with oxygen gas give us carbon monoxide ነው። the expression for Kc is ለዚህኛው ኬሲ ሲሰሩ Kc which is equal to concentration of product the power rising their coefficient over what reactant ነው የምናደርገው። ይህ ማለት concentration of product this one that means concentration of carbon monoxide the power of 2 divided by what concentration of carbon solid እና pure liquid ስታደርጉ አይጻፍም ማለት ነው። pure liquid ስትባሉ not aqueous solution ለምሳሌ water liquid ሲባል it is pure liquid, mercury liquid it is at room temperature exist የሚያደርግበት ፒውር የሆነ ሰብስታንስ ሊኩዊድ ከሆኑ አይጻፍም ማለት ነው። እንዲሁም ሶሊድ ከሆነ መጻፍ አይችልም ማለት ነው። ስለዚህ ካርበን ሞኖክሳይድ ጋዝ ስለሆነ ጽፌዋለሁ። ኦክሲጅን ጋዝ ይሄም ጋዝ ስለሆነ ተጽፏል ማለት ነው። ስለዚህ ካርበን ሞኖክሳይድ ዘ ሆል ስኩዌር ኦቨር ኦክሲጅን ነው። so the answer is C ይሆናል ማለት ነው። question number 4. in which of the following case does the reaction goes farthest toward completion? ይሄኛው ደግሞ ወደ ከሌሎች በተለየ ሪአክሽን ኮምፕሊት ሊያደርግ ወይም
ሞር አማውንት ኦፍ ወደ ፕሮዳክት ሽፍት ያደረገው የትኛው ነው? ወይም በትልቅ አማውንት ወደ ፕሮዳክት የሄደው የትኛው ለማለት ነው። ኤ ኢፍ ሬት ኮንስታንት ኢኩሊብሪየም ኮንስታንት which is equal to 10 the power of 3 ቢሆን፣ ቢ ኢኩሊብሪየም ኮንስታንት k which is equal to 10 the power minus 2 10 and 1 ቢሆን የትኛው ነው? እዚህ ላይ ማየት ያለባችሁ ላርጅ አማውንት ኦፍ ኢኩሊብሪየም ኮንስታንት ኬሲ ኢንዲኬት የሚያደርግልን ምንድነው? አንደኛ ማች አማውንት ኦፍ ፕሮዳክት ፕሮዲውስ እንደሆነ ይነግረናል። ሁለተኛው ሪአክሽኑ ወደ ፕሮዳክት ሳይድ ላይ በብዙ አማውንት እየተመረተ ለመሆኑ ይነግረናል ማለት ነው። ስለዚህ ወይም ሪአክሽኑ ኮምፕሊት ሊያደርግ ጫፍ ላይ ደርሷል እንደማለት ነው። ማለት ቶታሊ ወደ ፕሮዳክት ለመሄድ ማለት ነው። ስለዚህ እዚህ ላይ የምናየው ከነዚህ ውስጥ ላርጅ ነምበር ያላቸው ኤ ነው ማለት ነው። Question number 5. Carbon solid react with carbon dioxide give us 2 mole of carbon monoxide. The partial pressure of carbon dioxide and carbon monoxide are 2 atmosphere and 4 atmosphere respectively. At equilibrium, which is the value of Kp for this reaction? By the way, the life physical state ብቻ መመልከት ነው የሚጠበቅባችሁ። ከዛ ኢኩሊብሪየም ጻፉት። Kp which is equal to pressure of carbon monoxide divided the power of what? 2 divided by what? Pressure of carbon dioxide እንደዚህ እናስቀምጣለን። የኛ ሶሊድ ነው፣ ምንም የፕሬሸር ፋክተር አይኖረውም። ሶ ፕሬሸር ኦፍ ካርቦን ሞኖክሳይድ እየተሰጠን 4 አትሞስፌር ነው። 4 አትሞስፌር the whole square divided by what? 2 atmosphere. The answer is 16 divided by 2 it is 8 atmosphere ይመጣ ማለት 8 atmosphere። ዩኒቱም 8 atmosphere ብለን ነው የምንጠራው ማለት ነው። So the answer is C. Question number 6. The equilibrium partial pressure of sulfur dioxide, oxygen and sulfur trioxide are 0.1 atmosphere, 0.25 atmosphere and what? 0.5 atmosphere respectively. Based on the following equation ማለት ነው። ይህን ኢኩዌሽን ቤዝድ አድርገን መልሱን እንስራው ማለት ነው። እዚህ ላይ የተሰጠን ሰልፈር ትራይኦክሳይድ ጊቫስ ሰልፈር ዳይኦክሳይድ ፕላስ ሃፍ ኦፍ ኦክሲጅን ሞለኪል ነው የሚነግር። ስለዚህ ለእያንዳንዳቸው ቫልዩ ተሰጥቶናል። አት ኢኩሊብሪየም ኮንሰንትሬሽናቸው ወይም ፕሬሸራቸው ተሰጥቶናል ማለት ነው። ፓርሻል ፕሬሸራቸው ሶ ኬፒ which is equal to pressure of sulfur dioxide times what? Pressure of oxygen the power of 1/2 divided by pressure of what? sulfur trioxide። ይህ ማለት pressure of sulfur dioxide ማለት ምን ያክል ናት? አማውንቷ 0.25 ነው። no 0.1 ነው። and pressure of oxygen 0.25 አላችሁ the power of what? 1/2 divided by የሰልፈር ዳይኦክሳይድ 0.5 ይመጣ ማለት ነው። ስለዚህ ይሄንን ስናቃልል ኬፒ which is equal to 0.1 atmosphere multiply by 0.25 ማለት by the 1/4 እንደማለት ነው። the power of 1/2 ማለት ይችላልላችሁ divided by 0.5 ማድረግ ይችላል። ይሄኛው 1/2 ይመጣል። 1/2 በ1/2 ተጻፍቶ የምታገኙት ቫልዩ 0.1 atmosphere ይመጣላችሁ ማለት ነው። so the answer is 0.1 atmosphere A ማለት ነው። question number 7. Which of the following is likely to happen when a pressure is applied to the following system at equilibrium ነው። እዚህ ላይ በደንብ መመልከት ያለባችሁ ሌሎች ፋክተሮች እንደፈለግን መናገር አንችልም። ፊዚካል ስቴታቸውን በደንብ አድርገን ማየት ይጠበቅብናል ማለት ነው። ለምሳሌ እዚህ ላይ water liquid reversible to what? solid to liquid ነው። ኤ ላይ more water will be formed ይላችኋል። ምን ሲሆን what happen when a pressure applied to the following system
አት ኢኩሊብሪየም ነው የሚለን። ፕሬዠር አፕላይ ብታደርጉበት ምን ሊሆን ይችላል? እንግዲህ ፋክተር አፌክቲንግ ኢኩሊብሪየም ኮንስታንት ባይ አዲንግ ፕሬዠር ቼንጅ ናችን ዲፈረንት ፍሮም ዜሮ ሲሆን ኢት ሃቭስ ኤ ፋክተር በት ቼንጅ ኔን ሲሰሩት ላይ ቼንጅ ኔን ዜሮ ነው የሚመጣው። ስለዚህ አፕላይንግ ፕሬዠር ኦር አዲንግ ፕሬዠር ኖ ፋክተር ወይም ኖ ቼንጅ ኦከር ነው መልሳችን። ሌሎቹ ምንም ነገር መመልከት አይጠበቅባቸውም። ቼንጅ ኔን ራሱ ተመልከቱ። የዚህ 1 ሞል ነው፣ የዚህም 1 ሞል ነው። ስለዚህ 1 ማይነስ 1 ዜሮ ይመጣል ማለት ነው። ፕሮዳክት ማይነስ ሪአክታንት ኮኤፊሺየንት ብታደርጉ ማለት ነው። ሶ ዘ አንሰር ኢዝ ዲ ማለት ነው። ኦኬ the equilibrium constant for the expression 1 mole of nitrogen react with 3 mole of hydrogen it is give us 2 mole of ammonia የተሰጥቶናል። ለዚህኛው k1 ቢሆን ነው የተባልነው። ለሁለተኛው ደግሞ the reverse one 2 mole of ammonia decompose to nitrogen plus 3 mole of hydrogen is k2 ቢሆን the relationship between k1 and k2 is ነው የሚለን። በመጀመሪያ ለመጀመሪያው ሪአክሽን k1 ከተሰጣችሁ የk1 ሪቨርስ ደግሞ k2 ለምሳሌ ቢሰጣችሁ ማለት ነው k2 1 over k1 ነው የሚሆነው ማለት ነው። አለም ደግሞ k1 ማለት 1 over k2 ነው ማለት ነው። ስለዚህ በዛ አይነት መልክ መግለጽ ትችላላችሁ። ስታስቀምጡት ሪቨርስ ከሆነ የዚህኛው k1 ከሆነ k2 ደግሞ 1 over k1 ቫልዩ ነው ያለው ሪቨርሱ። ምክንያቱም ሪቨርስ ነው ያደረጉት እንትሩ ማለት። ስለዚህ ከሁለቱ አንዱ መልሳችሁ ነው ማለት ነው። k2 ማለት 1 over k1 ነው፣ አለም ደግሞ k1 ማለት 1 over k2 ነው ማለት ነው። ስለዚህ the answer is what b ነው ማለት ነው። the answer is b። question number 9 what will happen when calcium oxide is added to the following reaction at equilibrium? እዚ ሪአክሽን ላይ ካልሲየም ኦክሳይድን አድ ብታደርጉ ዚሷን በዚህ ሳይድ ማለት ነው የካልሲየም ኦክሳይድን አድ ብታደርጉበት ኢኩሊብሪየሙ ወደ የትኛው ዳይሬክሽን ሽፍት ሊያደርግ ይችላል? ይህ ማለት ሁልጊዜም አዲንግ ኦፍ አዘር ሰብስታንስ ወይንም የሪአክታንትን ወይም የፕሮዳክትን አማውንት ጨመራችሁ ማለት በጨመራችሁበት አቅጣጫ ተቃራኒ ማለት ነው። ኢኩሊብሪየሙ ሽፍት ያደርጋል። ለምሳሌ እዚህ ላይ የሆነች ማስ ያለው ኦብጀክት ቢኖር ይሄኛው ደግሞ ስሞል ኤም ያለው ሊሆን ይችላል፣ ወይም ይሄኛው ፕሮዳክት ነው ችኛይቱ ሪአክታንት የኤም ቢኖራችሁ በሳይድ የሆነ ነገር አድ ብታደርጉ ኢኩሊብሪየሙ ወደ ያልተጨመረበት አቅጣጫ ነው ሽፍት የሚያደርገው ወደ አነሰው ፓርት ማለት ነው። ስለዚህ አዲንግ ኦፍ ካልሲየም ኦክሳይድ አድስ በምታደርጉበት ጊዜ እዚ ኢኩሊብሪየም ሽፍት ቱ ዋት ሪአክታንት ነው ወደ ሪአክታንት ሽፍት ያደርጋል። ዛት ሚንስ ፎርሜሽን ኦፍ ካርበን ሶሊድ ኢንክሪዝ ያደርጋል ማለት ነው። ስለዚህ ኖ ቼንጅ ኦከር አይደለም። ሪአክሽን ሽፍት ኢን ዘ ፎርዋርድ ዳይሬክሽን ኖ። ሞር ካልሲየም ካርቦኔት ኢዝ ፎርምድ የስ። ቶታል ፕሬሸር ኢንክሪዝ ይሄኛው ፎልስ ነው ማለት ነው። ሶ ዘ አንሰር ኢዝ ሲ ነው። question number 10 under what condition are kp and kc equal ነው የሚለን። kp እና kc ምን አይነት ሪሌሽን አላቸው? kp which is equal to kc rt change in የሚል ፎርሙላ አለን። where change in ማለት n of product minus n of reactant ነው። ስለዚህ ሁለቱ እኩል የሚሆኑበት ፖይንት የትኛው? if change in 1 ብታደርጉ ዘላይ 1 ብትተኩ ምን ይመጣል? kp which is equal to kc rt the power of 1 ማለት ራሱ ነው kc rt ሆን ብራባት ነው። ሁለቱ እኩል አይደሉም ማለት ነው። ያ ማለት kp ማለት kc times rt ነው ግዴታ መሆን ያለበት ማለት ነው። -1 ብታደርጉትም አይመጣላችሁም። መሆን ያለበት change in kp which is equal to kc rt the power of 0 ብታደርጉ ግን kp which is equal to kc ይሆናል ማለት ነው። ምክንያቱም any number the power of 0 1 ይመጣል። ስለዚህ kp which is equal to kc ይሆናል ማለት ነው። so the answer is b። question number 11 for the reaction at equilibrium you have 2 mole of sulfur dioxide plus oxygen give us what 2 mole of sulfur trioxide። እዚህ ላይ heat of reaction ኤግዞተርሚክ ቢሆን predict the direction of the change
ኦን ይለናል። ዳይሬክሽን ኦፍ ቼንጁ ምን ሊሆን ይችላል ነው የሚለን። ኤ ሪሙቫል ኦፍ ሰልፈር ዳይኦክሳይድ፣ ሰልፈር ዳይኦክሳይድን ሪሙቭ ብታደርጉ የኢኩሊብሪየም ሽፍቱ ምን ሊሆን ይችላል ማለት ነው። ይሄንን ሪሙቭ ብታደርጉለት ኢኩሊብሪየሙ ከሰልፈር ዳይኦክሳይድ ወደ ማን ሽፍት ያደርጋል ማለት ነው? ወደ ሌፍት ይመጣል፣ ወደ ያነሳችሁበት ዳይሬክሽን ማለት ነው። ምክንያቱም የዚህኛው አማውንት ያንሳል፣ በዚህ በሪአክታንት በኩል ያለው አማውንት ያንሳል፣ ምክንያቱም ሰልፈር ዳይኦክሳይድን ሪሙቭ ስላደረጋችሁ። ስለዚህ የኢኩሊብሪየም ሽፍት ቱ ዘ ሌፍት ማለት ነው። ሽፍት ቱ ሌፍት፣ ወደ ሌፍት ዳይሬክሽን ሽፍት ያደርጋል። ኦኬ ቢ አዲሽን ኦፍ ኖብል ጋዝ፣ ኖብል ጋዝ አድ ብታደርጉ ባይ ዘ ዌይ ኖብል ጋዝ ወይም ኢነርት ጋዝ አድ ስታደርጉ ቼንጅ ኔን ማየት ነው። ቼንጅ ኔን 0 ቢሆን አዲንግ ኢነርት ጋዝ ኖ ፋክተር ወይም ኖ ቼንጅ እዚህ ላይ ማለት ነው። ኢፍ ቼንጅ ኔን ሌስ ዛን 1 ከሆነ ግን ኤን ኦፍ ሪአክታንት ግሬተር ዛን ኤን ኦፍ ፕሮዳክት ነው። ስለዚህ ሽፍት ቱ ሪአክታንት ያደርጋል፣ ወደ ላርጅ አማውንት ኦፍ ሞል ወዳለው ሽፍት ያደርጋል ማለት ነው። እንደያ ደግሞ ቼንጅ ኔን ግሬተር ዛን 1 ከሆነ ኤን ኦፍ ፕሮዳክት ግሬተር ዛን ከኤን ኦፍ ሪአክታንት ነው። ሶ አዲንግ ኦፍ ኢነርት ሰብስታንስ ቱዋርድስ ቱ ዋት ላርጅ ሞል ወዳለው ወደ ፕሮዳክቱ ሽፍት ያደርጋል ማለት ነው። በዚህ መሰረት አዲሽን ኦፍ ኖብል ጋዝ ኦር አርገን አት ኢኩሊብሪየም ቢሆን ምን ያደርጋል ማለት ነው። ኤን ማየት ብቻው እናንተ ኤናችሁ ስትሰሩ ቼንጅ ኔን which is equal to 2 that means የፕሮዳክቷ ማለት ነው ማይነስ 2 ፕላስ 1 አደርጋለሁ ማለት ነው። that means minus 1 so change in less than 1 ማለት less than 0 መጣ። so n of reactant greater than n of product ነው። ስለዚህ adding inert gas like argon the equilibrium shift to left ነው፣ ወደ ሪአክታንቱ ወይም ላርጅ ሞል ወደ ያለው ሽፍት ያደርጋል ማለት ነው። ኦኬ ሲ decreasing volume of the system, decreasing volume of the system means it is increasing pressure እንደማለት ነው። increasing pressure እንደማለት ነው። ቮሊዩም ቀነሳችሁ ማለት ፕሬሸሩ ምን አደረጋችሁ ማለት ነው? ኢንክሪዝ እንዲያደርጋችሁ ማለት ነው፣ እንዲጨምር አደረጋችሁ። ስለዚህ increasing pressure it is favorable towards to what product ማለት ወደ ፕሮዳክት ሽፍት ያደርጋል። ፕሬሸር ኢንክሪዝ ብታደርጉ ወደ ፕሮዳክት ሽፍት ያደርግላችኋል። ምክንያቱ ለምንድን ነው? This reaction is the exothermic reaction. For exothermic reaction, decreasing temperature but increasing pressure show formation of large amount of product ነው እና the equilibrium shift to the right ማለት ነው። ስለዚህ መልሳችን ይሄኛው ወደ ራይት ሳይድ ነው የሚሆነው increasing pressure እንደማስለው ነው። ዲ increasing temperature of the system ይሄ እንግዲህ exothermic reaction ነው። increasing temperature for exothermic reaction the equilibrium shift to the left ነው የሚሆነው። ምክንያቱም ለኤግዞተርሚክ ቴምፕሬቸር መጨመር ሪአክሽኑን ዲስተርብ ያደርገዋል እንጂ ፎርሜሽን ኦፍ ፕሮዳክት አይኖረንም ማለት ነው። ስለዚህ ወደ ማን ይመለሳል ማለት ነው? ወደ ሪአክታንቱ ነው የሚመለሰው። ቴምፕሬቸር ብትጨምሩ ለኤግዞተርሚክ ለኔጌቲቭ ሂት ኦፍ ኢታልፍ ይላላቸው ማለት ነው። increasing temperature of the system ይሄን በዚህ መለሳችሁ towards to the left ነው፣ ሌፍት ዳይሬክሽን ነው የሚመለሰው። addition of catalyst ኢኩሊብሪየም ሽፍቲንግ ላይ ምንም አይነት ፋክተር የለው በት ሬት ኦፍ ፎርዋርድ እና ሬት ኦፍ ባክዋርዱን በኢኳል አማውንት እንዲጨምርና እንዲቀንስ ማድረግ ይችላል ማለት ነው። ስለዚህ ለሁለቱም ሳይድ ኢኳል ፋክተር ነው ያለው። በዛ ምክንያት ኢኩሊብሪየም ሽፍቲንግ አይኖርም አዲንግ ካታሊስት ብታደርጉ። ስለዚህ ይሄን ይመስላል የመጨረሻው ጥያቄ ለዛሬ ማለት ነው። balance the following equation and write the equilibrium constant expression in terms of equilibrium constant K in terms of concentration and KP ነው የሚለን። ለያንዳንዳቸው መግለጽ እንችላለን። በመጀመሪያ ባላንስ ማድረግ ነው ሪአክሽናችን ማለት ነው። you have 2 mole of oxygen ስቻይ 2 mole ማድረግ ትችላላችሁ። and also you have this change 3 ብናደርጋት ነው ይሄኛው ባላንስ ግዴታ ማድረግ ስላለብን ባላንስ ማድረግ አለብን። ይሄኛውን 2 ሞል አድርጉት 6 ሃይድሮጅን እቺኛቱን ደግሞ 3 አድርጓ ነው 6 ዋተር ማድረግ እንችላለን። 12 ሃይድሮጅን so 4 ናይትሮጅን 12 ሃይድሮጅን ይመጣላችኋል። እቺኛቱን እንዲያ ደግሞ 2 ብታደርጓትና ይሄኛውን 3 it is balanced ነው ማለት ነው።
ስለዚህ የዚህን ኢኩሊብሪየም ጽፉ ኬሲ which is equal to መቃለል ይችላል። ብዙ ጊዜ በሁለት አይቃለልም ማለት ኬሲ which is equal to concentration of product is water gas ሲሆን ይጻፋል። that means H2O the power of what 6 times nitrogen gas the power of 2 divided by concentration of ammonia NH3 the power of 4 times oxygen the power of 3 መጣማት። ስለዚህ ኤክስፕሬሽኑ ስለሆነ በዚህ አይነት መልክ ነው። ይሄ ኬሲ ነው። ኬፒው እንደውም ጽፉት ኬፒን መጻፍ ከፈለጋችሁ ኬፒ which is equal to ኬሲ ይሄ ቫልዩ አለ አርቲ ቼንጅ ኔን ብለን ማስቀመጥ እንችላለን። በዚህ መልክ መግለጽ ይቻላል። አለም ደግሞ ኬፒ which is equal to pressure of water the power of what 6 times pressure of nitrogen gas the power of 2 divided by pressure of ammonia the power of 4 times pressure of oxygen the power of 3 አድርጋችሁ ማስቀመጥ ትችላላችሁ ለመጀመሪያው። ለሁለተኛው ደግሞ ባላንስ ታደርጉት ይችን 3 ማድረግ ነው። ይሄኛው ደግሞ 2 አድርጉት። ስለዚህ pressure of KP በሰራ በመጀመሪያ pressure of NH3 the whole square divided by pressure of nitrogen times pressure of hydrogen the whole cube ይሄ ኬፒ ይሆናል። ኬሱ ደግሞ ኬሲ which is equal to concentration ብለን ነው የምንገልጸው ammonia the whole square divided by concentration of nitrogen times concentration of hydrogen the whole cube ማድረግ ይቻላል ማለት ነው። የካልሽየሙ ባላንስ ነው ሲሰጣችሁ ካልሽየም ካርቦኔቱ ማለት ነው። this one is solid and solid ኢግኖር ታደርጉትና KP which is equal to concentration of ፕሮዳክታችን ብቻ የሚቀረን ካርቦን ዳይኦክሳይድ ነው። KP which is equal to pressure of carbon dioxide in terms of concentration KC which is equal to concentration of carbon dioxide ማለት ይችላልላችሁ። ለዛሬ እዚህ ላይ ይበቃናል። ቀጣዮች የሚኖሩትን ወርክአውቶች ስለሆኑ በጣም አሪፍ ጥያቄዎች ይቀሩናል። እነሱ ጥያቄዎችን በቀጣይ ትምህርት ቪዲዮ ይዤላችሁ ቀርባለሁ። ለዛሬ እዚህ ላይ ይበቃናል። ቸር ሰንብቱ። መልካም የጥናት ጊዜ ይሁንላችሁ።